ፌዴራል መንግስቱ የአማራ ክልል እንዳይታጠቅ እያደረገ ነው። በቃ እንዳይታጠቅ ሆን ተብሎ እየተደረገ ነው። ስለዚህ መታጠቅ በሚችለው ይታጠቃል። ዋነኛው የገደሉት የአማራ ብልጽግና የሚባለው እነዚህ ትርፍ አንጀት የሆኑ ሰዎች ናቸው። አይቶ መሪ ተብዮቹ ዋነኛው የገደሉት እነሱ ናቸው። አንተ ህግ የሚከበረው ለሁሉም እኩል ሲሆን ነው። ለሁሉም እኩል ካልሆነ የሱ ህግ ለኛ ምናችን ነው? ይሄ ነው እኮ አንድ እንትኑ። ህግ የምታከብረው ለሁሉም እኩል ሲሆን ተገቢ ነው ብለህ ታከብረዋለህ። ራሱ እስከ አፍንጫው እየታጠቀ ራሱ በተለያየ ዙር እየሰለጠነ እየረገጠ እያሳየነ የሱ ህግ ለምንድን ነው የሚከበረው? ለምንድን ነው ትግራይ ላይ ያን ያህል የመሳሪያ ክምችት ሲኖር ማስተካከል ያልቻለው? እዚህ መቶኛ ላይ ለምን ይፈንጫል? እዚያ ላይ እኮ ማስተካከል አልቻለም። ይሄ አማራ ብልጽግና የሚባል ነው። አብዛኞቹ ይገርማኔ፣ ይሄ ነዋይ ፈላጊ ከጊዜ በኋላ መጥቶ የተሰገሰገ ነው። ታሪካቸውን ስታዩ በተለያየ ቦታ የነበሩ አጋጣሚውን ተጠቅመው ለነዋይ ሲል የመጣ ነው። ለነዋይ ሲል የተሰገሰገ ምን ጊዜም የሞተ ስራ ነው የሚሰራ። ይህን እያየህ እንዴት ታደርገዋለህ? ለዚህ ነው ሁሉም የሚሆነው በኩል ማስተዳደር ሲቻሉ። በኩል ማስተዳደር ካልቻሉ ሁሉም ራሱን ለመከላከል የመከላከል መብት አለ። ይሄ እንዳለ ለሀገሪቱ ውድቀት ነው። ማነው ስሙ በትክክል እንዲመራ በትክክል ፓርቲው እንዲሄድ የሚያደርግ ሁኔታ ከሌለ ተመልሶ ያንትን ነው፣ ምንም ሊጠገን አይችልም። ፌዴራል መንግስቱ የአማራ ክልል እንዳይታጠቅ እያደረገ ነው። በቃ እንዳይታጠቅ ሆን ተብሎ እየተደረገ ነው። ስለዚህ መታጠቅ በሚችለው ይታጠቃል። ምንም ያመጣው ነገር የለም። እንዳይታጠቅ እየተደረገ ነው። ህጋዊ በሆነ እኮ እንትን ተብሏል። የክልሉ እንትን ኃይል ህጋዊ በሆነ ሲባል አይ እንቅፋት እየፈጠረ ነው። ህጋዊ በሆነ ካላገኘው እየተጠቃ ዝም አይልም። እስከ አፍንጫው ይታጠቃል። ታጥቆም ይሰለጥናል። እኛ ማድረግ የምንችለው ምንድን ነው? እያስታጠቀው አይደለም፣ ሆን ተብሎ እየተደረገ ነው። ተመልከት፣ ይህን ያህል ጊዜ ስንሆን ሶስት አራት ጊዜ ሌሎች የሚደርሳቸውን መሳሪያ ለእኛ ይደርሰን ብለን ጠይቀን እንቅፋት ፈጥረዋል። እዚያ ያሉ ላይ ያሉ መሪዎች በቃ እንቅፋት እየፈጠሩ ነው። ይህ ህዝብ እንዲታጠቅ አልተፈለገም፣ ሊያስመጡ ነው እንለዋለን። ምን ያመጣል ይህን ካላደረገ? እኛ ማድረግ የምችለው የሰለጠነው ኃይል ገበሬው መሳሪያውን በስርዓት እንዲጠቀም በደንብ እንዲሰለጥን ሁሉም ነገር አይነት ስልጠና እንዲወስድ ራሱን አካባቢውን ደህንነት እንዲጠብቅ ማድረግ ነው። ስለዚህ እንቱ ችግሩ ያለው የኦሮሚያ ብልጽግና ሳይሆን የተጫናቸው እነሱ ለመጫን ዝግጁ ስለሆኑ እነሱ ለመጫን ለመጋለብ የተመቹ ስለሆነ ይህን ነው። በዚህ ነው የማየው።